ኢትዮ ቴሌኮም በረጅም ጊዜ ክፍያ ስማርት ስልኮችን ለደንበኞች ለመሸጥ ማቀዱን ይፋ አድርጓል። ይህ ይፋ የሆነው የድርጅቱ ዋና ስራ አስፈጻሚ ፍሬህይወት ታምሩ ለጋዜጠኞች ገለጻ ባደረጉበት ወቅት ሲሆን በስልኮች ስርጭት እጥረትና በአቅም ማነስ ምክንያት የቴሌኮም አገልግሎት የማይጠቀሙ ደንበኞችን ለመሳብ የተወሰደ እርምጃ መሆኑን ይፋ አድርገዋል። በአሁኑ ሰዓት ላይ ኩባንያችን ከተለያዩ አቅራቢዎች ጋር እንደዚሁም ደግሞ ባገር ውስጥ ካሉ ከሚገጣጥሙ ጋር እየሰራ ነው የሚገኘው። በክሬዲት ወይም ደግሞ በረጅም ጊዜ ክፍያ ደንበኞች ዲቫይስ ማግኘት የሚችሉበትና እኛም የዘረጋነውን ኢንፍራስትራክቸር ደንበኞች እንዲጠቀሙ ምናስችልበትን ስትራቴጂ ቀርጸናል ብለን ነግረናችሁ ነበር። እሱ በትግበራ ላይ ነው ያለው። ምናልባትም በዚህ በጀት አመት እንጀምራለን ብለን ያሰብነው ባጠናቀቅነው ማለት ነው የነበረና ወደዚህኛው በጀት የተሻገረ ነው። የተወሰኑ አቅራቢዎቻችን ከኛ ጋር ኮንትራክት ፈርመው ቃም ማቅረብ ጀምረዋል። በቅርቡ በክሬዲት ለደንበኞች ወይም ደግሞ በረጅም ጊዜ ክፍያ ለደንበኞቻችን እነዚህ ዲቫይሶችን መስጠት እንጀምራለን ወይም ማቅረብ እንጀምራለን። በኢትዮጵያ በስራ ላይ ያሉ የስማርትፎን ስልኮች ቁጥር 19.4 ሚሊዮን መድረሱን ኢትዮ ቴሌኮም ይፋ አድርጓል። ይህም በአጠቃላይ በስራ ላይ ያሉ ስልኮችን 32.6% ይሆናል። ስማርት ስልኮችን በረጅም ጊዜ ብድር የማቅረብ አገልግሎት ተግባር ላይ ሙሉ ለሙሉ ሲውል የስማርትፎን ድርሻ ወደ 60% ከፍ ያደርጋል ተብሎ ይጠበቃል። የብድር አገልግሎቱም በሁለት መልኩ ይሆናል። አንደኛው ተበዳሪው በየወሩ ክፍያ እንዲከፍል የሚደረግ በት መንገድ ሲሆን ሌላኛው ተበዳሪው በአየር ሰዓት እንዲሁም ሌሎች አገልግሎቶች በሚጠቀምበት ወቅት እንዲከፍል ይደረጋል። ባሳለፍነው በጀት አመት 47.7 ቢሊዮን ብር ያተረፈው ኢትዮ ቴሌኮም በክልል ከተሞች የ4G ማስፋፋያዎችን ለማድረግ በተመሳሳይ ወቅት አቅዶ የነበረ ቢሆንም በኮሮና ቫይረስ ምክንያት ማሳካት አለመቻሉን አስታውቋል። ይሁን እንጂ የ4G አገልግሎት በአዲስ አበባ ሙሉ በሙሉ በሚባል ደረጃ በማስፋፋቱ በከተማው የ4G ትራፊክ በ200% በ2012 ላይ ማደጉን ይፋ አድርጓል። በክልል ከተሞች ዋና ዋና ከተሞች ማለት ነው የ4G ማስፋፊያ እንሰራለን ብለን በቀራችን ያዝነው የነበር ነው። ሁለተኛው አጋማሽ ላይ ሊሰራ ከሚገቡ ፕሮጀክቶች አንዱ ነው የነበረው። ነገር ግን በተለይ የግብይቱ ሰንሰለት ወይም ሰፕላይ ቼኑ ላይ ያለው የተፈጠረው በኮቪድ ምክንያት የተፈጠረው ኢምፓክት አንዳንድ ፕሮጀክቶቻችንን በፈለግነው ጊዜ መሬት ላይ ለማውረድ አልቻለም። ያም ሆኖ ግን አሁንም ያለው አፈጻጸም መልካም ሆኖ አግኝተናል ማለት ነው። በሌላ በኩል መንግስት የቴሌኮም መሰረተ ልማት ግንባታ ላይ የሚሰሩ ድርጅቶች ፈቃድ ለመስጠት አቅዶ የነበረ ቢሆንም ይህ ውሳኔ እንዲቀር መወሰኑን ይፋ ሆኗል። ይህም የተደረገው በአገሪቷ ያሉ መሰረተ ልማቶችን አዳዲስ ለሚገቡ ቴሌኮም አቅራቢዎች በማከራየት ኢትዮ ቴሌኮም ገቢ እንዲያገኝ በማሰብ ነው። ነገር ግን ለአዳዲስ ቴሌኮም አገልግሎት ሰጪዎች ፈቃድ የመስጠቱ ጉዳይ የሚቀጥል ሲሆን ድርጅቶችም የራሳቸውን መሰረተ ልማት መገንባት ይችላሉ። ፎርም ይዞልን ከመጣው መልጋ አጋጣሚ ለን እናስባው የኛን ኢንፍራስትራክቸር ለሌሎች ሊዝ ማድረግ ወይም ማከራየት እንችላለን፣ የገቢ ምንጭ ልናደርገው እንችላለን ብለን እናስባለን። ተገቢውን የሆነ የቢዝነስ ጥናት አድርገናል። በጣም አዋጪና አትራክቲቭ እንደሆነ ለማረጋገጥ ችለናል። ስለዚህ ለኛም ለመንግስታችን ለሀገራችን ከፍተኛ ገቢ ያስገኛል ብለን እናስባው አንደኛው ሴክተር ወይም ደግሞ የገቢ ምንጭ አድርገን ልንወስደው እንችላለን ኢንፍራስትራክቸርን ማከራየት። ኢትዮ ቴሌኮም የብሮድባንድ አገልግሎትን ከማስፋፋት አኳያ ትልቅ ስኬትን ማስመዝገቡን የተቋሙ ዋና ስራ አስፈጻሚ ተናግረዋል። እስከ 2010 ድረስ በ10 ዓመት ውስጥ የድርጅቱ ብሮድባንድ ተጠቃሚዎች ቁጥር 90 ሺህ የነበረ ሲሆን ድርጅቱ ያደረገውን የታሪፍ ማሻሻያን ተከትሎ 132 ሺህ የብሮድባንድ ደንበኞች በአንድ ዓመት ውስጥ ብቻ ማፍራት መቻሉን የድርጅቱ ዋና ስራ አስፈጻሚ ፍሬህይወት ተናግረዋል። ይህን ቁጥር ከፍ እንዲል ያደረገው በዋናነት ታስታውሱ እንደሆነ ፌብሩዋሪ መጨረሻ አካባቢ ላይ ከፍተኛ የሆነ ብሮድባንድ አገልግሎቶቻችን ላይ ማሻሻያ አድርገን ነበር። በተለይ የታሪፍ ቅናሽ እስከ 72% ድረስ የሚደርስ የታሪፍ ቅናሽ ማድረጋችን ይህን የደንበኞች ቁጥር እንዲጨምር ከፍተኛ አስተዋጽኦ አድርጓል። ከዛ ባሻገር የምታስታውሱት ከሆነ የግለሰብ ደንበኞች የብሮድባንድ ስፒድ ማግኘት የሚችሉት 5-12 ኬቢኤስ ነበር የነበረው። እሱንም እነዚህ ውስንነቶች የምንላቸው ባሪየሮች በማንሳት ሚኒመም የብሮድባንድ ስፒድ ወደ 1 ሜግ በማሳደግ እንደዚሁም ደግሞ የሌሎቹ ላይ ከፍተኛ የሆነ የዋጋ ቅናሽ በማድረግና ፋይበር ቱ ዘ ሆም አገልግሎት መስጠት በመጀመራችን ደንበኞች ይሄንን አገልግሎት እንዲፈልጉት፣ እንዲወዱት፣ እንዲጠቀሙት አድርጓል ማለት ነው።
የዶሮ አቅራቢዎች ለጫጭቶች የሚሰጡት የተለያዩ ክትባቶች እንዲሁም ስጋ ሰጭና እንቁላል ፈልፋይ የሆኑ እናት ዶሮዎችን ከውጪ ካላስገቡ ቀጣዩ አዲስ አመት በዓል ላይ ከፍተኛ የዶሮ ዋጋ ጭማሪ ሊታይ እንደሚችል አስጠንቅቀዋል። በተመሳሳይ የእንቁላል ዋጋ ላይ ጭማሪ ሊታይ እንደሚችልም ከወዲሁ አስጠንቅቀዋል። ዋናው ትልቁ እንትኑ ዋጋ የሚጨምርበት ምክንያት ምን ገዛው መኖ ውድ ነው። ቫይታሚን አላቸው ሌሎች ወጪዎችም አላቸው ተያያዥ ወጪዎች በጣም እንትን አላቸውና ሪስክ አለው የሆነ ትንሽ ነገር ከጎደላቸው አንዴ ነው የሚያልቁት ያ ነገር እንዳይሆን ክትባታቸውን 3 ወር እየጠበቀ ሌሎችም ነገሮች ስለሚኖሩ ወጫቸውን ለማግኘት ሲባል የዋጋ የእንቁላል ዋጋ ፍላክቹዌት ያደርጋል ይጨምራል ከፋሲካ በኋላ እስከ 6 ብር ደርሶ ነበር የፈረንጅ እንቁላል አሁን ደግሞ 4 ብር ላይ ነው እየተሸጠ ያለው ስለዚህ እንትን ያረጋል ግን ያን የሚያረጋው የመኖ ዋጋ ነው ፍላክቹዌት እንዲያረግ የሚያረጋው እጥረት ይፈጠራል እጥረቱ እንግዲህ ምን አይል እንደሆነ ጥናት ይፈልጋል ምክንያቱም ሆሊዴይ ላይ ማየት አለብን በዚህ በሎካል ብሪዶች ያገር በቀሉ ስላሉ እነሱም ይቀርባሉ ብዛትም ባይኖራቸው ማለት ነው ያለው እንግዲህ ሊፈጠር ይችላል ብዬ ገምታለሁ ፐርሰናሊ ግን ምን አይል ነው ክፍተቱ የሚባለው እንግዲህ ባለፈውም አይተናል እንደዛ ሳይሆን እስከ 700 እና 600 ብር ነው አንድ ዶሮ የተሸጠውና እንግዲህ ፊታችን ለመጣ ቅዱስ ዮሐንስ ደግሞ እናያለን እኛ ግን እንደ ዶሮ አርቢ እኔ በበኩሌ ከፍተኛ እጥረት ይፈጠራል ብዬ ነው የምገምተው ዶሮ ስራ ደግሞ በመሃል ትልቁ ሮል እየተጫወተ ያለው ደላላው ነው ከአምራቹ በላይ ከአምራቹን ወስዶ ደላላ ምንም አየር ባየር የሚሸጠው ነው ተጠቃሚ ያለውና ይሄ ደግሞ ምንድነው የሚያደርገው አቅርቦት ሳይኖር ሲኖር በጣም በከፍተኛ ዋጋ ነው የሚሸጠው ማለት ነው ስለዚህ እዚ ላይ አርቢዎች ብዙ ትርፍ ያገኙ ስላለ ሳይሆን በመሃል ያለው ሚዲየተር ማርኬቱን ያያ አቅርቦቱን ያያ ዋጋ የመቀያየር ስራ ስላለ ነው እንደዚህ ይሆን ያለው እጥረቱ ግን አሁን ላይ ባለው እጥረት አሁን አኔ እንደምታየኝ ከዚህ በኋላ ከ10 ብር በላይ የማይሆንበት ምክንያትም አይኖርም ምክንያቱም ምንም ሶሉሽን እየታየም አይደለም አርቢዎቹን ካለው ከትራንስፖርት ችግር ካለው ከፎሪን ካረንስ ችግር ተተኪ የተሻሻሉ ዶሮዎች ከውጪ ያስገቡም አይደለም በዚህ ሰዓት ላይና ምናልባት አሁን መንግስትም የሚመለከታቸው ስቴክሆልደርስ በተቀናጅቶ ይሄን ነገር ፈጣን የሆነ እርምጃ ካልወሰዱ ወደ ስራ አርቢዎቹን ወደ ስራ በደንብ እንዲገቡ ካልተደረገ እቺ በርካሽ የምትገኙዋን የእንቁላል ከእንቁላል የምትገኙዋን ፕሮቲን ህፃናት ላይ ያገኙዋት ነው።